inside. ልቧን ለሊለሊት እየመጣ ያፍናታል ይገናኛታል ሱሰኛ አድርጓታል ደሞዋን ነው መጣው ይላል አለቃትም ይላል ሰባት አመት ሙሉ ይያታል ይላል በጣም ተመችታኛለች ይላል የኔነች ይላል ልቧን ያፍናታል ለሊለሊት በህልሟ እየመጣ ይገናኛታል እንደ ሰው ነው የሚገናኛት ናውዳ ትጋሯን በትኛለሁ ይላል መተት ነኝ ይላል መተት መተት እንዳትስማማ አደርጋታለሁ ይላል ከባሏ ጋር መስማማት አቅቷታል ትዳሯ ላይ ነኝ ያለሁት ይላል ውጣ ቶሎ በል በኢየሱስ ደም የመንፈስ ተመታ ማለ ተነስኩ ምንድን ያደረከው በህይወቷ ላይ ፋርሻ እሺ ትዳሯን ትዳሯን ካገሮ እሺ አስፋትቻል ከትዳሯ ጋር ፋታታል ሶዘናት ልጅን አስጥዬ አትዛዋ ምድራስ ወጣው እሺ ከዛ ማያትራ ወጥጋፋው እሺ ከዛ ማቃም ጀመርኩ እሺ አሁን በቃ አይደለም እሺ ማውት ብቻ ነው የምመኘው ምን ልትገላት ነው የምትፈልገው አዎ ሙቺ ሙቺ ትላት አለ አዎ እሺ ምን ዋላይ ነው ያለው ሁሉም ነገር አሳጥቻለሁ እሺ አሁን በቃ ማውቱን ብቻ ነው ማውቱ ብቻ ነው ምን ዋላይ ነው ያለው ልብ ዋላይ ስንት ናችሁ አምስት መቶ ስልሳ ስድስት ናችሁ እሺ እጇን ወደ ላይ አንስታችሁ 566 ታችሁ ህይወቷን ትዳሯን ለቃችሁ 3 ጊዜ በኃይል የጫዋችሁ እንደሞ ተሰጥላችሁ አትሄዱ ቀጥል ሁለተኛ ኢየሱስ ጌታ ትዳርሽን ፈተሻል አዎ ክፍላገር ነበርሽ አዎ ትዳርሽን ፈተሻል አዎ እንደገና የ3 አመት ልጅ ጥለሻል አዎ እስቲ ንገሪኝ ምንድነው ትዳርሽን ፈትቼያለሁ 3 አመት ልጅ ላይ እናቴ ጥያለሁ እሺ አዲስ አበባ ወጣሁት እሺ በቃ ማኖር አልቻልኩም የርኩት የተመለስኩት ገንዘብ ማያዝ አልቻልኩም ኑሮ የመረረኝ በቃ የትኩት ቦታ በቃ ጭንቀት ብቻ አበዛለሁ በቃ መጨረሻ ላይ ማቃም ጀመርኩት ተስፋ ይቆርጥኩት ማቃም ጀመርሽ አዎ ጫትቅም ያለሽ አዎ እሺ በቃ አሁን እግዚአብሔር ለኔ ማልፈለገልም እኔም ለሱ ጸሎት ያግርጋለሁ አገለገልኩት ምንም ውጤት ስለላላገኘው አሁን ማቃም ነው ጀመርኩ በቃ ጀመርኩት 3ኛ ሳምንት ያስኩ ነው በቃውም አላዛ እግዚአብሔር ወይ ከዛሬ ጀምረክ ለኔ ቃል አውጣልኝ ካላወጣ ካው መሞቴ ነው ወሰንኩት ብዬ ከቤቴ መጣው ጎረቤት ነበረች ነይ ቸርቹን ላሳይሽና ሂጄ ልምጣሽ አለች በቃ እኔም አሁን ሰዓት ጀምረ መቃሙን አቆማለሁ እግዚአብሔር ይገባለሁ በወቷ ብቻ አሳየኝ አልኩት እሷም እዚህ ጋር ነች እዛ መጣለች እኔ ልክ ነው እሺ በቃ ከዛ ነው እግዚአብሔር እንዲያልኩትኝ አገኘን ምዝጋና ለእግዚአብሔር ስለዚህ ከዛሬ በኋላ ምን አትይም አትቀሚም ምንም ነገር እኔ ሁለተኛ አልፈልግም በቃ ቃልን ሰማ እኔ ከጧት ጀምሮ እግዚአብሔር ወይ ለኔ ቃል ላክልኝ እኔ ዓለም ኑሮ ሁሉ ተመልሼለሁ ከዛ በኋላ ወደ እግዚአብሔር መመለስ እፈልጋለሁ ካሁን በኋላ ጠልኩት ቅጣት ውስጥ ስለሚገባ ማይቀር ነው ብዬ በቃ አሁን ተስፋዬን ወስኜ ወደዚህ መጣሁት ቃል የገለጸልኝ ለእግዚአብሔር ምዝጋና ይግባ አመሰግንኩት እኔ በጣም ኢየሱስ ጌታ ነው አሁን ምን ይሰማሻል አሁን በጣም ደስታ ነው ቅድሜ ራሱ ወራሴ ያመመኝ ነበር ይሄ ጭንቅላቴ ትክክል አይደለም አሁን በጣም አሁን እንደው ስትመጡ ምንም አይመስለኝም ደስ ይለኛል አላመመኝም አሁን ደግሞ ጭንቅላቴ ዳና ነው ለቆልኛል ምስጋና ይግባ በሱ ላይ አመሰግናለሁ እጆችሽን ከፍ አድርጊና ያገኘኝ ሰው አይደለም ያገኘኝ ኢየሱስ ነው ትንሣኤ ሆኖልኛል ሆኖልኛል